አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዲ ሶፊ ቤተሰቦች፣ ሶፊና ልጇ እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ፣ እኔ ሰላም ነኝ። እንዴት ናችሁ ልኝ? እንዴት ዋላችሁ? ዛሬ ቅዳሜ ናችሁ። ይሄ ቡና የንጨስጨስ እያረኩ ነው ማለት ነው። እንደዚህ እስኪ አንተ እንዴት ናችሁ? ኑ ቡና ጠጡ። እሺ እኔና ቡና መቼም ተያይዘን ነው የምንሞተው። ስለዚህ ቡና ጠጡ ለማለት ያክል ነው። ይሄ ቡና ቁርስ ነው። በቃ እንዴት ናችሁ? ብቻዬን ስደበር ሱብሃነከ ያ ረቢ። በቃ የሚያጽናናኝ ምናምን መደበሪያ ቲክቶክ እና ቡና ነው። አይገርማችሁ? አሞኝ ቤት ነኝ እንደነገርኳችሁ። ስለዚህ የኔ መደበሪያ ቲክቶክ እና ቡና ነው። ሰምታችኋል? እሺ፣ ይሄን የመሰለ ቡና ማለት ነው። አፍልቼ የዶሮ አይነት መስላለች። ብቻዬን እንደ ዶርዬ ቡና አትጋቻዬም። ቡና ካለ ጭስ አይሆንም። እስኪ የት አለ ጭሱ? ወይ ጠፋ። ያው ተጫጫስ እናቴ። እንደዚህ ጌታዬ ጤና ይስጠኝ አላህዋ ምናምን ምናምን እንደዚህ ጤና ይመልስልኝ። ይኸው መታመም መጥፎ ነገር ነው እናቴ። ይኸው ከመዳም ኩሽና እኮ አስቀረኝ። ጉድ አትሉም? እና ማለት ነው ይሄን ይመስላል። ይህ ቡና ፍቅር ያለባችሁ ኑ ቶሎ አህሪቡ፣ ቡና ጠጡ። እሺ ሰምታችኋል? ቡና ጠጡ። ቡና በጣም አሪፍ ነው በነገራችን ላይ ያነቃቃል። ጠጡ። እሺ ሰምታችኋል? ለማንኛውም ወገብ እንዲሻለ ዱአ አድርጉልኝ። የምር ግን በጣም አሞኛል የወገቤ ነገር አሳሳቢ ደርሷል እና ዱአ አድርጉልኝ። ለማንኛውም መልካም ጊዜ። እሺ ጓደኞች፣ ቡና ግን እንደኔ የሚያፈቅር አለ? በጣም ነው ቡና የምወደው፣ ለምን እንደሆነ አላውቅም። ቡና በቃ ቤት የጠጥቼ ደግሞ ሰው ቤት ምናምን እንደዚህ ቡና ጠጭ ካሉኝ ወላሂ አልልም። ምግብ እንኳን አይደል፣ ቡና ግን በቃ ለምን አስር ጊዜ አልጠጣም? ቡና ጠጭ ካሉኝ እሺ ነው፣ ቡና ጠጭ ካሉኝ እሺ ነው። አልገርምም። ለማንኛውም በቃ መልካም ቀን። መቅረብ የሚያዘነ ነው።